ሰላም እንዴት ናችሁ? ይህ የሰባተኛ ክፍል ሲቲዘንሺፕ ዩኒት 3 ዲሞክራሲ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን የመጀመሪያ ክፍል እናያለን ማለት ነው። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። እንግዲህ እንደ ኢንትሮዳክሽን እዚህ ጋር ሙሉ ዩኒታችንን የምናጠፋው በዲሞክራሲ አይዲያ ወይም ጽንሰ ሀሳብ እንደሆነ ነው እዚህ ጋር የሚነግረን ማለት ነው። ከተርሞቻችን ደግሞ ወይም ከወርድስ ምንላቸው ዲሞክራሲ፣ ሊበራል ዲሞክራሲ፣ ሶሻል ዲሞክራሲ፣ ዳይሬክት ዲሞክራሲ፣ ኢንዳይሬክት ዲሞክራሲ፣ ፕሮሲጀራል ዲሞክራሲ ኤንድ ሰብስታንሲቭ ዲሞክራሲ የሚሉ የዲሞክራሲ አይነቶች ናቸው በሙሉ እዚህ ላይ ከወርድ ላይ የተጠቀሱት ማለት ነው። የመጀመሪያው ቶፒካችን እንግዲህ የሚሆነው the meaning of ዲሞክራሲ የሚል ይሆናል። ወይም ዲሞክራሲን ዲፋይን በማድረግ እንጀምራለን ማለት ነው። ቢኮዝ በዚህ ግሬድ ሌቭል ነው እንግዲህ ዲሞክራሲ ምን እንደሆነ ለመጀመሪያ ጊዜ የምትማሩት ማለት ነው። ስለዚህ ዲሞክራሲን ዲፋይን ስናደርገው እንግዲህ the word or the term democracy is derived from two Greek words demos and kratos ከሚሉ ሁለት ቃላቶች የተገኘ ነው። ዲሞስ ማለት the people እንደማለት ነው። the people ማለት ነው። and kratos means to rule ማለት ነው። በአንድ ላይ ዲሞክራተስ ምን ማለት ነው? those two words are combined to form democracy which literally mean a rule of the people እንደማለት ነው። rule of the people ወይም የህዝብ አስተዳደር እንደማለት ነው። In this context, the term democracy refers to the concept of rule by the people እንደማለት ነው። Democracy is a system of government in which people rule directly or indirectly through their elected representative. እንግዲህ ዲሞክራሲ a system of ገቨርንመንት ነው። ከዚህ ቀደም በርካታ ፎርም ኦፍ ገቨርንመንት ወይም ሲስተም ኦፍ ገቨርንመንት አይተናል። ለምሳሌ ዲክታተርሺፕ አለ፣ ሞናርኪ አለ፣ አውቶክራሲ የሚባል አለ። ኢቭን ራሱ ዲሞክራሲ ሲስተም ኦፍ ገቨርንመንት ወይም ፎርም ኦፍ ገቨርንመንት ነው ብለናል። ዲሞክራሲ እንግዲህ የህዝብ ነው። ህዝቦች ዳይሬክትሊ ወይም ኢንዳይሬክትሊ ሪፕሬዘንታቲቫቸውን ሰሌክት ያደርጋሉ ወይም ኢሌክት ያደርጉና እንዲያስተዳድሯቸው ማድረግ ይችላሉ ማለት ነው። ይሄ ዲሞክራሲ ሲስተም ኦፍ ገቨርንመንት ይባላል ማለት ነው። So democracy is a government by the people in which supreme power is vested in the people and is exercised directly or indirectly by their representatives. ዴሞክራሲ የምንለው እንግዲህ የህዝብ መንግስት እንደማለት ነው። በህዝብ የተቋቋመ በህዝብ የተዋቀረ መንግስት ማለት ነው። የስልጣን ባለቤት ህዝቦች ናቸው። ስለዚህ ህዝቦች ዳይሬክትሊ ወይም ኢንዳይሬክትሊ የሚመርጧቸው ተወካዮች ይኖራቸዋል። ፓወርን ኤክሰርሳይዝ የሚያደርጉት እነዚህ ተወካዮች ናቸው ማለት ነው። ዲሞክራሲ is the people centered system in which the people are the heart, the root and the fruit ይለናል ማለት ነው። ስለዚህ ዲሞክራሲን በዚህ ወይ ዲፋይን ማድረግ እንችላለን ማለት ነው። እዚህ ጋር አብርሃም ሊንከን the former US president defined democracy as government of the people by the people and for the people ብሎ ዲፋይን አድርጎታል። ገቨርንመንት ኦፍ ዘ ፒፕል ወይም የህዝብ መንግስት ማለት ነው። ከህዝብ የተገኘ ለህዝብ የሚያገለግል የህዝብ የሆነ እንደማለት ነው። የህዝብ ከህዝብ ለህዝብ ብሎ ዲፋይን አድርጎታል ማለት ነው። አብርሃም ሊንከን የአሜሪካን 16ኛው ፕሬዚዳንት ነው። In this case, governments of the people represents the source of legitimacy as the government officials are elected solely by the people. እንግዲህ ገቨርንመንት ኦፍ ዘ ፒፕል ሲል ተወካዮች ወይም ሪፕሬዘንታቲቮች ወይም ኦፊሻሎች ወይም ገቨርንመንት ኦፊሻል የምንላቸው የሚመረጡት በህዝብ ነው እንደማለት ነው። whereas government by the people implies public participation in the government process and self governance. እንግዲህ ገቨርንመንት by the people ስንል ፐብሊክ ፓርቲሲፔሽን ወይም ህዝቡ ፓርቲሲፔት ያደርጋል። በምን ሰዓት? በገቨርንመንት ፕሮሰስ ጊዜ ወይም በሰልፍ ገቨርንመንት ጊዜ ማለት ነው። ህዝቡ ፓርቲሲፔት ያደርጋል ማለት ነው በቀጥታ። that is referred to as popular self government ይባላል። popular self government. Government for the people refers to the idea that government officials should act in the best interests of the people. አይታችኋል? government for the people ስንል ለህዝብ ነው ስንል ኦፊሻሎች ወይም elected ኦፊሻሎች ወይም government ኦፊሻሎች አክት የሚያደርጉት ምንም መሰረት ባደረገ ነው የህዝቡን ኢንተረስት ወይም ፍላጎት ወይም ጥቅም ባማከለ መልኩ እንጂ በራሳቸው ፍላጎት አይደለም ማለት ነው። ስለዚህ ዲሞክራሲን ጠቅለል ስናደርገው
ዲሞክራሲ ማለት ከሁለት የግሪክ ቃል የመጣ ነው። ዴሞስ ኤንድ ክራቶስ የሚል ማለት ነው። ዴሞስ ማለት ምን ማለት ነው ብለናል? እዚህ ጋር ዲፋይን ስናደርገው the people እንደማለት ነው። ኤንድ ክራቶስ ማለት ደግሞ to rule ማለት ነው። ስለዚህ ሩል ኦፍ the people የሚል ጽንሰ ሀሳብ አለው። ወይም ዲፋይን ስናደርገው በስነ ስርዓት it's a system of government ወይም a form of government in which people rule directly or indirectly through their elective ሪፕሬዘንታቲቭስ ብለን ዲፋይን ማድረግ እንችላለን። ወይም ደግሞ አኮርዲንግ ቱ አብርሃም ሊንከንስ ዴፊኒሽን ዲሞክራሲ ማለት ምን ማለት ነው ብለናል? ገቨርንመንት ኦፍ ዘ ፒፕል ባይ ዘ ፒፕል ኤንድ ፎር ዘ ፒፕል ብለን ዲፋይን ማድረግ እንችላለን ማለት ነው። ናው ይሄንን ሀሳብ እንግዲህ ሞር ስትሮንግ ለማድረግ ወይም ጠንከር ለማድረግ እና ግልጽ እንዲሆንላችሁ አንድ ኬዝ ስተዲ አለች፣ እሷን እናያት። ኢማጂን ዳት in your class there are 35 students. It is very essential for every class to have representatives that represent each respective grade level. Therefore, like other grade level, you have to have representatives for your class as well. Now, it is time to nominate at least 3 students for your class. While you nominate, make sure that both male and female students are nominated for class representatives. It's good to have at least 2 representatives, 1 male and 1 female. Why the need to have 2 representatives? Having 2 representatives is very important because if 1 representative is not available in the class because of various reasons, the second or the vice president, the vice representatives will replace his or her role. Imagine that those 2 representatives were elected with the participation of all those 35 students. The process was free and fair because no one intervenes in the election ይላል። ሐሳቡን ጠቅለል እናድርገው። ምን መሰላችሁ እዚህ ጋር የሚለው በክላሳችሁ 35 ተማሪዎች አሉን በል። 35 ተማሪዎች እንግዲህ ልክ እያንዳንዱ ግሬድ ሌቭል እንደሚሆነው ሁላ ተወካይ ያስፈልጋቸዋል። ስለዚህ ተወካይ የሚያስፈልጋችሁ ከሆነ አትሊስት 3 ሰዎችን ኖሚኔት ታደርጋላችሁ ወይም ኢሌክት ታደርጋላችሁ። ሰዎችን ከሶስቱ ሁለቶች እንዲጸድቁ ማድረግ ትችላላችሁ ወይም ይኖርባችኋል። አንድ ወንድ አንድ ሴት። ወንድና ሴት የሆነበት ምክንያት ምንድነው? ያው ኢኳሊቲ የሚለው ኮንሰፕትም እንዲኖር ነው፣ ወይም ሴትና ወንድ እኩል ሮል እንዳላቸው ለማሳየት ጭምር ነው። ከዛ በኋላ ሁለት ሪፕሬዘንታቲቭ መሆናቸው የሚያመለክተው ደግሞ ዋናው ተወካይ ባይኖር ምክትሉ ወይም ቫይስ ሪፕሬዘንታቲቭ የዋናውን ሮል ተክቶ መስራት ስለሚችል ነው ማለት ነው። ስለዚህ ይህን ምርጫ በምታካሂዱበት ጊዜ ፍሪ ኤንድ ፌር የሆነ ማንም ጣልቃ ያልገባበት ሁሉም 35ቱም ተማሪዎች ፓርቲሲፔት ያደረጉበት ወይም የተሳተፉበት ምርጫ ነው ማለት ነው። ስለዚህ እንደዛ አይነት ሂደት በአገር አቀፍ ደረጃ ቢካሄድ that is called ዲሞክራሲ ይባላል ማለት ነው። ዲሞክራሲ ማለት አባላቱ በሙሉ ፓርቲሲፔት አድርገውበት የሚወሰን ፖለቲካል ኮንሰፕት ነው ማለት ነው። ኦኬ፣ ስለዚህ ኬስ ስተዲው እሱን ነገር በደንብ እንድትረዱት ለማድረግ ነው። as indicated above, all students are involved in the election with free and fair process. Hence, what do you understand for the above case study? ስለዚህ ካለፈው ወይም ከላይ ካለው ኬስ ስተዲ ምን ተማራችሁ? እንዴ ተማራችሁት? ዲሞክራሲ ማለት ሁሉም ፒፕል ፓርቲሲፔት የሚያደርግበት ኢንቮልቭ የሚያደርግበት ፕሮሰስ ነው ማለት ነው። ግልጽ ነው። እነዚህ ተወካዮች ለምሳሌ የተመረጡት በተማሪዎች ነው። የማያገለግሉ ከሆነና ተማሪዎችን ወክለው የማይሰሩ ከሆነ ተማሪዎች እነዚህን ልጆች ማውረድ ይችላሉ። ቢካውዝ ሙሉ ስልጣኑ የመራጩ ተማሪ ስለሆነ ማለት ነው። ወደ ሀገር ስናመጣው ስልጣን የማን ይሆናል ማለት ነው? የህዝብ ይሆናል ማለት ነው። Now let us proceed to the second topic, which is the origin of democracy. አሁን ቀጣይ ወደ ሁለተኛው ቶፒክ እናልፋለን። the origin of democracy. ዴሞክራሲ የሚለው ጽንሰ ሐሳብ ከየት ነው የመጣው የሚለውን ነገር እኔ ስለዚህ እዚህ ጋር አቴኒያን ዴሞክራሲ የሚል አለ። አቴንስ ከሚለው ቃል የመጣ ነው። አቴንስ ማለት የግሪክ ዋና ከተማ ነው ማለት ነው። ስለዚህ ዴሞክራሲ የሚለው ሐሳብ እንግዲህ የመጣው ከአቴንስ ነው ማለት ነው። ዴሞክራሲ is thought to have begun in the 5th century BC. ታቻው ዲሞክራሲ የሚለው ሐሳብ የተነሳው በ5ኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት ነው ማለት ነው። In the Greek city states of Athens, when we speak of Greek democracy, we were referring to the Athenian democracy. ስለዚህ
ዴሞክራሲ መቼ ተጀመረ? በአምስተኛው መቶ ክፍለ ዘመን ከክርስቶስ ልደት በፊት ማለት ነው። ኦኬ። ስለዚህ ስለ ግሪክ ዴሞክራሲ አወራን ማለት ስለ አቴኒያን ዴሞክራሲ እያወራን ነው ማለት ነው። This is not because Athens was the only Greek city-state to have a democratic forms of government. Rather, Athens was the most prominent and powerful. ኦኬ አቴንስ እና ስፓርታ የሚባሉ ሁለት የግሪክ ከተሞች ነበሩ። ከሁለቱ የግሪክ ከተሞች አቴንስ የምትባለዋ ከተማ ዲሞክራሲን ተገብር ነበር። ኦኬ ዲሞክራሲን አፕላይ ታደርግ ነበረ ማለት ነው። ሶ ኢን አቴን ኤቭሪ ሜል አዳልት አስምሩበት፣ ሜል አዳልት ነው የሚለው ፊሜል አይጠቃለሉም። ሲቲዝን ኩድ ቮት ኢን ዘ አሰምብሊስ ኦፍ ዘ ሲቲ ሞስት ኢምፖርታንት ኢሹ። እንግዲህ በዛ ዘመን አቴንስ ላይ ወይም የግሪክ ከተማ ሆነችው ላይ ሁሉም ወንድ ወጣቶች ወይም ሲቲዝኖች በተለያዩ ኢምፖርታንት በሚባሉ ጉዳዮች ዙሪያ ስብሰባ በሚካሄድበት ጊዜ ምን ያደርጋሉ? ቮት ያደርጋሉ ወይም ይመርጣሉ ማለት ነው። ቮት ማድረግ ደግሞ አንዱ የዴሞክራሲ ኮንሰፕት ነው ወይም ጽንሰ ሐሳብ ነው ወይም ጠቃሚ ፖይንት ነው ማለት ነው። Thus, democracy was direct in its Greek origin, in that citizens voted directly and personally in the assembly. እንግዲህ በስብሰባ ወቅት ግሪክ ላይ ያሉ ሲቲዝኖች ቮት ሲያደርጉ ዳይሬክትሊ ወይም ቀጥታ በመገኘት በአካል በመገኘት ነው ማለት ነው እንጂ በውክልና ወይም ኢንዳይሬክትሊ አልነበረም ማለት ነው። Athenian democracy in general contained several elements to which we can still relate today. Among these are እንግዲህ የአቴኒያን ዴሞክራሲ ከአሁኑ ጋር ስናወዳድረው ብዙ ነገሮች አሉት፣ ብዙ ኤሌመንቶች አሉት ማለት ነው። ስለዚህ ከኤሌመንቶች መካከል እዚህ ጋር የተጠቀሱ ወደ 4 የሚደርሱ ኤሌመንቶች አሉ። ሶ የመጀመሪያው ምንድነው? ዳይሬክት ፖፑላር ፓርቲሲፔሽን ነው። ዳይሬክት ፖፑላር ፓርቲሲፔሽን ማለት ህዝቡ ዳይሬክትሊ ፓርቲሲፔት ያደርጋል በአቴኒያን ዴሞክራሲ ማለት ነው። ሁለተኛው ፖለቲካል ኢኳሊቲ አትሊስት ፎር ፍሪ አዳልት ሜል ሲቲዝን። ፖለቲካል ኢኳሊቲ ስንል ቮት የማድረግ ስፔሻሊ እነዚህ ወጣት ወንዶች የሚባሉት ሌሎች ሴቶችን፣ ባሮችን የመሳሰሉ ነገሮችን ባያጠቃልልም እንኳ ወጣት ወንዶች ግን ፖለቲካሊ ኢኳል ራይት አላቸው ማለት ነው። ሶስተኛ the notion that government should be responsible to the people አይታችኋል። ሌላኛው ደግሞ ምንድነው? መንግስት ስለ ህዝቡ ኃላፊነት መውሰድ መቻል እንዳለበት በዚህ ዘመን ይታወቅ ነበር ማለት ነው። ኦኬ ወይም የዚህ ዘመን ዲሞክራሲ ይህንን ያሳውቅ ነበር ማለት ነው። የመጨረሻው it invented the idea of citizens as opposed to subjects ምንድነው? ሲቲዝን የሚለውን ወይም ዜግነት የሚለውን ጽንሰ ሐሳብም ኢንቨንት ለማድረግ ወይም ለመመስረት ችሏል ማለት ነው የአቴኒያን ዴሞክራሲ። ስለዚህ የአቴኒያን ዴሞክራሲ ጠንካራ ጎኖች የሚባሉት እዚህ ጋር የተዘረዘሩ ነገሮች ናቸው ማለት ነው። The Athenian democracy on the other hand had a fatal and serious limitation. Among these, the following are the fatal or the serious limitations. እዚህ ጋር የተዘረዘሩት እንግዲህ ችግሮቹ ናቸው ወይም ድሮባኮቹ ናቸው ወይም ደካማ ጎኖቹ ናቸው ማለት ነው። የአቴኒያን ዴሞክራሲ ደካማ ጎን የመጀመሪያው አንዲሞክራቲክ ኢን ሞደርን ሴንስ በአሁን በዘመናዊ እይታ ስናየው አንዲሞክራቲክ ነው። ለምን ካል in that only a small proportion of the Athens adult population was eligible to vote. እንግዲህ በዛን ዘመን ቮት ለማድረግ ወይም ፖለቲካሊ ፓርቲሲፔት ለማድረግ የሚፈቀድላቸው የተወሰኑ ወጣት ወንዶች ብቻ ነበሩ። ሌሎች ኢሊጂብል ናቸው ወይም ፍቃድ የላቸውም ማለት ነው። ስፔሻሊ ሴቶች ሊሆኑ ይችላሉ ኦር ስሌቮች ወይም ባሮች ሊሆኑ ይችላሉ። እነዚህ ፖለቲካሊ ምንም አይነት መብት የላቸውም ማለት ነው። አንደኛው እሱ ነው። ሁለተኛው citizenship was restricted to small elites. even ዜግነት የሚባለው በአቴንስ ኢንቨንት ቢደረግም ወይም የአቴኒያን ዴሞክራሲ ሲቲዝንሺፕ የሚለውን ነገር ኢንቨንት ቢያደርግም የተወሰኑ ግሩፖች ወይም ኢሌቶች ብቻ ናቸው የዜግነት መብት ያላቸው ማለት ነው ወይም ዜጋ የመባል መብት ያላቸው። Citizenship was granted at birth to male whose parents were both Athenian. እንግዲህ citizenship የተሰጠው ለተወሰኑ
ወጣት ወንዶች ነው ወይም ለወንዶቹ ነው። እነዚህ ወንዶች ግን ግዴታ ሁለቱም ፓረንቶች ወይም ቤተሰቦቻቸው የአቴኒያን ሰዎች መሆን መቻል አለባቸው ማለት ነው። The vast majority of the adults, including women, slaves, and resident aliens, did not qualify for citizenship. እንግዲህ አብዛኞቹ ወጣቶች ያ ማለት የአቴኒያን ቤተሰብ የሌላቸው ማለት ነው። ሴቶች ወይም እናቶች ሊሆኑ ይችላሉ ወይም ሴቶችን በለው ባሮች ወይም ስሌቮች እንዲሁም ከሌላ አካባቢ መጥተው አቴንስ የሚኖሩ ሰዎች ሲቲዝንሺፕ የሚባለውን ነገር ኳሊፋይ አያደርጉም ወይም አያሟሉም ማለት ነው። ይሄ ደግሞ አንዴሞክራቲክ ነው። ሌላው participation was not in practice as extensive as the Athenian liked to claim. ሌላው participation was not in practice as extensive as the Athenian liked to claim. ይሄ ማለት ምን ማለት ነው? ልክ አቴኒያኖች ወይም አቴንስ ውስጥ የሚኖሩ ሰዎች በሰፊው ፓርቲሲፔት የማድረግ መብት እንዳላቸው ቢጠይቁም ግን ፓርቲሲፔት ማድረግ አልቻሉም ወይም ፕራክቲስ መደረግ አልቻለም ማለት ነው በሰፊው። ኦኬ ፕራክቲስ as extensive ሲል በሰፊው ፕራክቲስ ወይም ወደ ተግባር መግባት አልቻለም ማለት ነው። Even after payment for attendance was introduced, most citizens remained absent from most assembling or meeting. ይሄ ምንድነው እንግዲህ ድሮባኩ ነው ወይም ደካማ ጎን ነው። ምንም እንኳን እንግዲህ ዲሞክራሲ አቴንስ ውስጥ ነው የተመሰረተ ብንልም የተወሰኑ ወንዶች ብቻ ቤተሰቦቻቸው አቴኒያን የሆኑት ብቻ ናቸው በአሴምብሊ ወይም በሚቲንግ ቮት ማድረግ የሚችሉ ወይም ፖለቲካሊ ፓርቲሲፔት የሚያደርጉ። ሌሎቹ ግን ምን ነው የሚደረጉት? አብሰንት ነው የሚደረጉት ማለት ነው። ኢቭን መተው ቢሳተፉም እንኳን በሚቲንጉ ወይም በአሴምብሊንጉ ፓርቲሲፔት ቢያደርጉም እንኳን ምንድነው የሚደረጉት? አብሰንት ነው የሚደረጉት ማለት ነው ወይም እንደ ቀሪ ነው የሚቆጠሩት። ሌላኛው Athenian democracy was hardly an exercise in lean movement. የአቴኒያን ዴሞክራሲ እንግዲህ ላይም ጠቅሰናል ፓርቲሲፔት ፕራክቲስ ለማድረግ የተወሰነ ድሮባክ እንደነበረው እዚህ ጋር አቴኒያን ዴሞክራሲ was hardly an exercise ወይም ኤክሰርሳይዝ ለማድረግ ወይም ወደ ተግባር ለመግባት ኦኬ ወደ ተግባር ለመግባት እጅግ በጣም አስቸጋሪ የሆነበት ሁኔታ ነበር። It was complicated, time consuming and costly, and overly complicated methods of governing a small rural society. Okay? ስለዚህ አንደኛ ታይም ኮንሱሚንግ ነበረ፣ ሁለተኛ ኮምፕሊኬትድ ነበረ፣ ሶስተኛ ኮስቲ ነበረ። ከዛ በተጨማሪ an overly complicated method of governing a small rural society. Its relevance in the modern world is limited as the people prefer to spend their working hour developing and prospering themselves rather than attending political meeting. ባጭሩ እንግዲህ ስሞል ሩላር ሶሳይቲዎችን ጎቨርን ለማድረግ ትንሽ ኮምፕሊኬትድ ነበር ወይም አስቸጋሪ ነበረ። ሰዎችም አብዛኛው ጊዜያቸውን ራሳቸውን ለማበልጸግ ወይም ለማሳደግ ነው የሚጠሩ እንጂ በፖለቲካል ሚቲንግ ላይ አቴንድ ለማድረግ ሙሉ ፍላጎት አልነበራቸውም ይለናል ማለት ነው። ኦኬ ይሄ ሌላኛው ፕሮብለም ነው። ወደ ሌላው ድሮባክ ስንሄድ ደግሞ ወይም ደካማ ጎን ስናመራ The principle of self-government did not always lead to decisive and coherent state policy. ምን ማለት ነው? The lack of permanent bureaucracy eventually contributed to a period of ineffective government following war defeat. እንግዲህ እዚህ ጋር ሰልፍ ገቨርንመንት የሚባለው ፕሪንሲፕል ወይም መርህ ወዴት ላያመራ ይችላል? ወደ ኮሄረንት ስቴት ፖሊሲ ወይም ዲሰሲቭ ኤንድ ኮሄረንት ስቴት ፖሊሲ ሊድ ላያረግ ይችላል ወይም ላይመራ ይችላል። ኮሄረንት ስቴት ፖሊሲ ስንል ኮሄረንት ማለት ወጥ የሆነ ወይም ዘላቂ የሆነ ማለት ነው። ስለዚህ ወደዛ ላያመራ ይችላል ማለት ነው። እንደውም ወደ ምን ያመራል ይላል አንዳንዴ ወደ ዋር ዲፌት ሊያመራ ይችላል ይላል። ኤኒዌይስ እዚህ ላይ የተዘረዘሩ በሙሉ ምንድናቸው? ድሮባክ ወይም የአቴኒያን ዴሞክራሲ ደካማ ጎኖች ናቸው።
It's important to remember that while Athens is widely regarded as the birthplace of democracy, this does not imply that Athens was entirely democratic. ምንም እንኳ አቴንስ የግሪኳ አቴንስ የዴሞክራሲ መነሻ ቦታ ብትሆንም አቴንስ ላይ ፍጹም የሆነ ዲሞክራሲ ይካሄዳል ማለት ግን አይደለም ማለት ነው። As previously stated, the majority of the Athenians were not permitted to participate in their government and slavery was widespread. ተመልከቱ ምንም እንኳ አቴንስ ውስጥ ዴሞክራሲ ስታርት ቢያደርግ ወይም ኢንቨንት ቢያደርግም እንኳ አብዛኞቹ ማጆሪቲ አቴኒያኖች ፓርቲሲፔት እንዲያደርጉ አይፈቀድላቸውም ነበር በመንግስት ጉዳይ ማለት ነው። እንደውም ስላቨሪ ወይም የባሪያ ንግድ በሰፊው እየተስፋፋ ነበር። ስላቨሪ የሆነ ሀገር ላይ አለ ማለት ደግሞ እዛ ሀገር ላይ ምንም አይነት ዲሞክራሲ የሚባል ነገር የለም። ቢኮዝ ዲሞክራሲ ማለት በዲሞክራሲ ጽንሰ ሀሳብ ሰዎች ሁሉ እኩል ናቸው። አንደኛው ባሪያ አንደኛው ጌታ የሚሆንበት ሁኔታ አይፈጠርም ማለት ነው። ነገር ግን በዛ ታይም ስላቨሪ በጣም ዋይድ ስፕሪድ እያደረገ ወይም እየተስፋፋ ነበረ። ዲሞክራሲ የሚሉት ነገርም ወጣቶች ብቻ የተወሰኑ ወጣቶች ብቻ ፖለቲካሊ ኢንቮልቭ የሚያደርጉበት ነው። ኤኒዌይስ ሀሳቡን የተነሳ እንጂ ሙሉ በሙሉ ዴሞክራሲ ነች አቴንስ ማለት አይደለም። For example, one of the fundamental principles of democracy is that all citizens of a state participate in their government and all citizens of the nation should not be subjected to slavery ይላል። አንደኛው ፕሪንሲፕል ወይም መርህ ማለት ነው የዴሞክራሲ መርህ። ማንም ሰው ባሪያ ሊሆን አይገባውም። ማንም ሰው በገቨርንመንት ኢሹ ወይም ጉዳዮች እንደ ዜጋ እኩል ፓርቲሲፔት ማድረግ መቻል አለበት ነው መርሁ። All Ethiopian citizens have the democratic right to participate in their local and national governments without discrimination. ለምሳሌ ወደኛ ሀገር ስናመጣው ማንኛውም የኢትዮጵያ ዜጋ በአካባቢው ሊሆን ይችላል ኦር በአገር አቀፍ ጉዳይ ስፔሻሊ መንግስታዊ በሆነች ጉዳይ ያለምንም አድሎ without any discrimination ፓርቲሲፔት ማድረግ ይችላል ይላል ማለት ነው። እንግዲህ ይህ የተጻፈው ነው። ይደረጋሉ ወይም ሁሉም እኩል ይሳተፋሉ ሌላ ጉዳይ ነው። ግን የዲሞክራሲ ህግ ሀገራችን ላይ ተቀምጧል። ኦኬ ዴሞክራት ምክንያቱም የፌዴራል ዴሞክራቲክ ሪፐብሊክ መንግስት ነው የሚባለው የኢትዮጵያ መንግስት ኢፌድሪ የሚለው እሱ ነው። ስለዚህ ስሙም ዴሞክራሲያዊ ሀገር የሚል ስላለበት ኦኬ ህጎችም ተጽፈዋል። ግን ይተገበራሉ ወይ ሌላ ጥያቄ ነው። No Ethiopian citizens should be subjected to slavery. አሁን እንግዲህ ኢትዮጵያ ውስጥ ሁሉም ሰው እኩል ነው። ማንም ለባርነት የሚገደድ የለም ወይም አንዱ ባሪያ አንዱ ጌታ የሚሆንበት ህግ የለም ማለት ነው በሀገራችን ኢትዮጵያ። Slavery is simply a condition in which a person is exploited and deprived of most democratic rights, such as the right to vote and be elected. While Athenian democracy was far from perfect, it served as a foundation for the development of modern democracy because thus two beliefs continue to influence us today. ስለዚህ እዚህ ጋር ስላቨሪ ወይም ባርነት የሚለው ምን ማለት ነው? It's a condition ነው። ኮንዲሽን ወይም ሁኔታ ነው። ያ ማለት የሆነ ሰው ሲጨቆን ወይም ኤክስፕሎይትድ ሲሆን ከዛ በተጨማሪ ሞስት ዴሞክራቲክ ራይት ወይም ዴሞክራሲያዊ መብቶቹን ሲያጣ ወይም ሲገፈፍ እና የመምረጥ መብት ሳይኖረው ሲቀር የመመረጥ መብትም ሳይኖረው ሲቀር that is called slavery ወይም ባርነት ይባላል። እንግዲህ አቴኒያን ዴሞክራሲን ጠቅለል ስናደርገው ፐርፌክት አይደለም። ቢኮዝ የተወሰኑ ወንዶች ብቻ ናቸው ኢንቮልቭ የሚያደርጉ ሴቶቹ ባሮቹ እንዲሁም አቴኒያን ቤተሰብ ያልተወለዱ ሰዎች ምንም አይነት የዴሞክራሲ መብት የላቸውም ይላል። ስለዚህ የአቴኒያን ዴሞክራሲ ሞደርን ላይ ላለው ዴሞክራሲ እንደመነሻ ሆነ እንጂ ፍጹም ነው ማለት አይደለም ነው የሚለን። Let us remember this point. Athens is the birthplace or origin of democracy. ስለዚህ አቴንስ ምንድን ነው? birthplace ወይም origin of democracy ወይም የዴሞክራሲ መነሻ ወይም መጠንሰሻ ቦታ ነች ማለት ነው አቴንስ።
አሁን የማን ዋና ከተማ ነች? የግሪክ ዋና ከተማ ነች ማለት ነው። ኦኬ ጋይስ እንግዲህ በዚህ ዋይ እንድትረዱ ፈልጋለሁ። ስለዚህ ዛሬው ክላስ ይህን ይመስል ነበረ። በሚቀጥለው ፎርምስ ኦፍ ዲሞክራሲ ከሚለው ቶፒክ ጀምረን የምንማር ይሆናል ማለት ነው። በድጋሚ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ ነባር ከሆናችሁ ደግሞ ላይክ ማድረጋችሁን ሼር ማድረጋችሁንም እንዳትረሱ ማለት ነው። በቀጣይ ክላስ ከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ